በሐዋሳ ከተማ እየተካሄደ ባለው የብልጽግና ፓርቲ አንደኛ አስቸኳይ ጠቅላላ ጉባኤ ተሳታፊዎች መካከል የብልጽግና ማዕከላዊ ኮሚቴ አባል አቶ አብርሃም አለኸኝ ለኢዚያ እንደገለጹት በተቀመጡ አቅጣጫ መሰረት ከተሰራ የላቀ ድል ማስመዝገብ እንደሚቻል ታይቷል ከሰላምና ደህንነት አንጻር እንቅፋቶች እንዳሉ ገልጸው ዜጎች በሰላም ወጥተው እንዲገቡ የሚያስችል ስራ እንደሚሰራ ጠቁመዋል የደህንነት ስጋት በአጭር ጊዜ መቅረፍ አለበት የሚል አቅጣጫ በፓርቲው መቀመጡን ገልጸው ሰላምን ለማረጋገጥ ጥረትና ትጋት መደረግ እንዳለበት ፓርቲ ማስታወቂያችን አቅጣጫ አስቀምጧል ብለዋል በተለያዩ አካባቢዎች ከሰላምና ደህንነት አኳያ እንቅፋቶች አሉብን ዜጎች በሰላም ወጥጠው በሰላም እንዲገቡ ማድረግ ያስፈልጋል በዜጎች ላይ የተቃጣው የደህንነት ስጋት ቀላል አይደለም ይሄ ስጋት በአጭር ጊዜ መቀረፍ አለበት የሚል አቅጣጫ ተቀምጧል በእርግጠኝነት በአጭር ጊዜ ይቀረፋል ብለን እናስባለን በሰሜኑ ላይ ነውን ድል በእርግጥም በሌሎችም አቅጣጫዎች እንዲደገሙ አስፈላጊውን ትጋትና ጥረት መደረግ እንዳለበት ፓርቲያችን አቅጣጫ አስቀምጧል ይሄም በአጭር ጊዜ የህዝቦችን ተጠቃሚነት ያረጋግጣል የሚል ሙሉ እምነት እና ተስፋ አለኝ ሌላዋ የፓርቲው ማዕከላዊ ኮሚቴ አባል ወይዘሮ ሎሚ በዶ ኢትዮጵያ የተለያዩ ፈተናዎችን በማለፍ ድል እያስመዘገበች እንደሆነ ገልጸዋል የብልጽግና ፓርቲ ያለው አመራር በቁርጠኝነት በፍጹም ታማኝነትና ተነሳሽነት በመስራቱ ለስኬት መብቃቱን ጠቅሰው በተለይ የፓርቲያችን ፕሬዝዳንት ዶክተር አብይ አህመድ የሰጡት ቁራጥ አመራር አገራችን ሲገጥማት የነበሩ ወደ እድል በመቀየር ትላልቅ ድሎች ተገኝተዋል ብለዋል እየተሰጠ ባለው አመራር ጠንክረን ከቀጠልን ብዙ ተስፋዎች ከፊታችን አሉ ሲሉ ተናግረዋል ሀገራችን ከውስጥም ከውጭም ሲገጥሟት የነበሩ ቻለንጆችን ወይም ፈተናዎችን ወደ ድል በመቀየር ትላልቅ ድሎች ተገኝተዋል ድሎቹ እንደተጠበቁ ነው ዛሬም ላይ እየገጠሙን ያሉ ተግዳሮቶች ከውስጥም ከውጭም የሚታዩ ህጸቶች አሉ እሱ እንዳለ ሁኖ አሁን በተያያዝነው ነው እየሰራን ባለ ነው መንገድ እየተሰጠ ባለው መሪነት ጠንክረን ከቀጠልን ደግሞ ብዙ ተስፋዎችም ከፊታችን እንዳሉ ነው ለማየት የቻለው ነው ማለት ነው የፓርቲው ማዕከላዊ ኮሚቴ አባል አቶ ጥራቱ በየነ በበኩላቸው ህዝብን ማዳመጥና በህዝብ የሚነሱ የመልካም አስተዳደር ችግሮችን ለመፍታት ትኩረት መሰጠቱን ጠቁመዋል የመልካም አስተዳደር ችግሮችን የመፍታትና ብልሹ አሰራሮችን መታገል በተለይም ሌብነት ላይ ግልጽ አቋም በመያዝ ችግሩን ለመፍታት እንደሚሰራ ተናግረዋል በመንግስት መዋቅር ውስጥ የሚታዩ የመልካም አስተዳደር ችግር መነሻ የነበሩ ጉዳዮችን እንደዚሁ በግልጽ አቋም በመያዝ መፍታት አለብን የሚል ነው እንግዲህ አሁን በቅርቡ ይፋም ነው በብልሹ አሰራር ላይም መንግስት ቀጣይ የሚወስዳቸውን እርምጃዎችን በማስቀመጥ ወደ ስራ ውስጥ የተገባበት ሁኔታ ነው ያለው የብልጽግና ማዕከላዊ ኮሚቴ አባል አቶ አብርሃም አለይን ገለጻ ከለውጡ በፊት ተጀምረው ሲጓተቱ የነበሩ በርካታ ፕሮጀክቶችን ለማጠናቀቅ የሚያስችሉ ስራዎች በፓርቲው አመራር ሰጪነት ተሰርተዋል ለአብነትም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት በፓርቲው ቁራት አመራር ሰጪነት የነበረበት ጫና ሁሉ ተፈቶ እስከ ሶስተኛ ዙር ድረስ የውሃ ሙሌት መካሄዱና ሁለት አይኖች ሀይል ማመንጨት መጀመራቸውን አስታውሰዋል ምሳሌ የታላቁ ህዳሴ ግድብ አንድ ማሳያ ነው አንድ መገለጫ ነው ታላቁ ህዳሴ ግድብን ጀምሮ ለመፈጸም የወሰደው ጊዜ ቀላል አይደለም ከውስጥም ከውጭም ከፍተኛ የሆነ ጫና የፈጠሩብን ኃይሎች ቀላል አይደሉም ግን ደግሞ አንደኛ ሁለተኛ ሶስተኛ ሙሌት አሳክተን ሁለተኛ ተርባይን ወደ ስራ እንዲጀምር የገባ እንዲጀምር የተደረገበት ሁኔታ ነው ያለው ይሄ ለአንዲት በምስራቅ አፍሪካ ለምትገኝ ዳሃ አገር ትልቅ ስኬት ነው ሌላኛው የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ጥራቱ በየነ በበኩላቸው ፓርቲው የህዝቡ አንገብጋቢ ጥያቄዎችን በመለየት በየደረጃው ህዝቡን ባሳተፈ አካሁን ለመፍታት ባደረገው ጥረት ውጤት መገኘቱን ገልጸዋል በተለይ ከኑሮ ውድነት ጋር በተያያዘ በከተማና በገጠር የህብረተሰቡን ችግር የሚያቃልሉ በርካታ ተግባር መከናወናቸውን ገልጸው የብሔራዊ ማክሮ ኢኮኖሚ ኮሚቴ የሰራቸውን በርካታ ተግባራት አስታውሰዋል የከተማውንም የገጠሩንም ነዋሪ መላ ህዝባችንን በአለም አቀፍ ሁኔታም በአገር አቀፍ ሁኔታዎች ላይ ተመስርቶ የነበረው የኑሮ ውድነትን ለማቃለል በርካታ ስራዎች የተሰሩበት ጊዜ የነበረው እነዚህ በተለይ በኑሮ ውድነቱን ሊያባብሱ የሚችሉ ነገሮች ከማክሮ ቲሙ ጀምሮ ተጨማሪ አቅጣጫዎችን በማስቀመጥ የፓርቲው ማዕከላዊ ኮሚቴ ወደ ስራ እንዲቀየር በማድረግ ህዝቡን በማሳተፍ የኑሮ ጫና ቢያንስ ቢያንስ ከዚህ በላይ ኑሮውን ውድነቱ እንዳይጨምር ባለበት ለማቆምና ወደ እንዲቀንስ የማድረግ ስራዎች ተሰርተዋል ይሄ በከተሞች በተለይ እንደ አዲስ አበባ ከተማ ተጨባጭ ስራዎችን በመስራት ገበያውን በማረጋጋት ምርት ወደ ገበያው እንዲገባ በማድረግ ሰፋፊ ስራዎች ናቸው የነበሩት የብልጽግና ፓርቲ አንደኛ አስቸኳይ ጠቅላላ ጉባኤ የፓርቲው ፕሬዚዳንት ዶክተር አብይ አህመድ በተገኙበት በሐዋሳ ከተማ ትናንት መካሄድ መጀመሩ ይታወቃል